ሰኔ 14 2013 ዓመተ ምህረት በተካሄደው የኢትዮጵያ ስድስተኛው ሀገራዊ ምርጫ ብልጽግና ፓርቲ መንግስት ለመመስረት የሚያስችለውን መቀመጫ ቁጥር ለተወካዮች ምክር ቤቱ ማሸነፉ ተገለጸ። ፕሬዚደንት ሳህለወርቅ ዘውዴ በተገኙበት ስነ ስርዓት ላይ የብሔራዊ ምርጫ ቦርድ ባለስልጣናት በሰጡት ዝርዝር መሰረት የአሁኑ ገዢ ፓርቲ ከተወካዮች ምክር ቤቱ ከሁለት ሶስተኛው በላይ መቀመጫዎች ማሸነፉና ምርጫው በተካሄደባቸው ክልሎች ውስጥም አብላጫ የምክር ቤቶች መቀመጫዎችን መያዙ ተገልጿል። ሪፖርተሮቻችን ሂደቱን እየተከታተሉ ነው። እንደተጠናቀቀ ሙሉ ዘገባውን በዌብሳይታችንና በማህበራዊ ገጾቻችን ላይ እናወጣለን። በነገው ምሽትም እናቀርብላችኋለን። የአማራ ክልል ታጣቂዎቹን ከትግራይ ክልል በአስቸኳይ እንዲያወጣና ወደ ክልሉ ተጨማሪ ኃይል ለማስገባት የሚደረገው እንቅስቃሴ ሊቆም ይገባል ሲል የትግራይ ክልል መንግስት ዛሬ መግለጫ አውጥቷል። የክልሉ መንግስት ባወጣው መግለጫ ይህ ካልሆነ አስፈላጊ እርምጃ እንወስዳለን፣ ለሚፈጠረው ማንኛውም የሰውና የንብረት ኪሳራ ኃላፊነት የሚወስደው የአማራ ክልል መንግስት ነው ብሏል። ሙሉጌታ አጽብሃ ከመቀሌ ተጨማሪ አለው። የትግራይ ክልል መንግስት ባወጣው መግለጫ ባለፉት 8 ወራት በክልሉ ህዝብ ላይ የዘር ማጽዳት ዘመቻ ያለውን መፈጸሙ በመግለጽ ይህም ዓለም አቀፍ ተቋማትና መገናኛ ብዙሃን ያጋለጡት ጉዳይ ነው ብለውታል። አሁንም እነዚህ ኃይሎች በትግራይ ህዝብ ላይ ሲያካሂዱት የቆዩትን ተግባር ለመቀጠል በትግራይ ህዝብ ላይ ጥላሸት የመቀባት ጉዳይ ተያይዘውታል ብሏል መግለጫው። መግለጫው ቀጥሎም ዘመቻ አሉላ አባነጋ ተብሎ በተሰየመ የማጥቃት ዘመቻ የኢትዮጵያ መከላከያ ኃይል ከትግራይ ክልል ተመቶ እንዲወጣ ከተደረገ በኋላ የአማራ ክልል መንግስት የአማራ ህዝብ ከትግራይ ህዝብ ጋር ደም ለማቃባት እየሰራ ነው ሲል ከሷል። በተጨማሪም ታጣቂዎች ወደ ትግራይ እያስገባ ነው ብሏል መግለጫው። የትግራይ ክልል መንግስት ለህዝብ ስለሚያስብና ከአማራ ህዝብ ጋርም ደም መፋሰስ አይፈልግም ሲል አስታውቋል። ሆኖም ግን ለትግራይ ህዝብ ጥቅም ሲባል ህጋዊ እርምጃ ይወሰዳል በማለት ነው የገለጸው። ስለዚህም የአማራ ክልል ልዩ ኃይልና ሌሎች ታጣቂዎች ከትግራይ ክልል በአስቸኳይ እንዲወጡ፣ እንዲሁም ወደ ክልሉ እየገቡ ያሉ ሚሊሻዎችና ታጣቂዎች ከስሜት ወጥተው ተረጋግተው በማሰብ የሚያደርጉትን እንቅስቃሴ ሊያቆሙት ይገባል ሲል ነው መግለጫው ያስታወቀው። ይህ ካልሆነም አስፈላጊ እርምጃ እንወስዳለን፣ ለሚፈጠር ማንኛውም ሰብአዊና የንብረት ጉዳትም የአማራ ክልል መንግስትና እንዲሁም መግለጫው የትምክህት ኃይሎች ያላቸውን ኃላፊነት ይወስዳሉ ብሏል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀለም። አመሰግናለሁ ሙሉጌታ ለዘገባው። የአማራ ክልል ፕሬዚደንት አገኘሁ ተሻገር ሰሞኑን በሰጡት መግለጫ የወልቃይት ጥያቄ የሰላሳ ዓመት የህዝብ የማንነት ጥያቄ ነው፣ በህወሀት በጉልበት የተወሰዱት አካባቢዎች የአማራ ግዛት ናቸው፣ በክልላችን ስር እያስተዳደር ናቸው ነው። ወልቃይት ጠገዴንና ራያን በጉልበት እንወስዳለን ማለት ሊታሰብ የማይችል ነው ማለታቸውን ፕሬዚደንቱ ዘግበናል። ሶማሊያ ዋና ከተማ ሞቃዲሾ ውስጥ ዛሬ በተፈጸመ የመኪና ፈንጂ ጥቃት ቢያንስ 9 ሰዎች ተገድለዋል። ጥቃቱ የተጣለው ባናዲርና ማዲና በሚባሉ ከተማይቱ ዋና ዋና ሆስፒታሎች አቅራቢያ ሲንቀሳቀሱ በነበሩ የመንግስት ተሽከርካሪዎች ላይ እንደሆነ ተገልጿል። በአካባቢው ነበርኩ ያሉ አንድ እማኝ የጠቀሰው ዘገባ በፍንዳታው የንግድ ተቋማት ህንፃዎችን መጎዳታቸውን ተናግረዋል። ጥቃቱ ኢላማ ያደረገው ኮሎኔል ፋርሃን ቃሮሌ የሚባሉ የፖሊስ ከፍተኛ መኮንን የነበሩበትን የተሽከርካሪዎች ቅልፈት ቢሆንም ኮሎኔሉ ከጉዳቱ መትረፋቸው ታውቋል። በብርቱ ተጎድተዋል የተባሉ ሌሎች ሰዎች ወደ ሆስፒታሎች የተወሰዱ ሲሆን የሞቱ ቁጥር ሊጨምር እንደሚችል ተገምቷል። ደቡብ ሱዳን ነጻነቷን የተቀዳጀችበትን 10ኛ ዓመት ዛሬ እያከበረች ነው። ይሁን እንጂ በገዢው የሱዳን ህዝብ ነጻ አውጪ ንቅናቄ የሚመራው መንግስት በህዝቡ ላይ የበረታ የአስተዳደር ስርዓት ጭኗል የሚሉ ደቡብ ሱዳናውያን እየተሰሙ ነው። ብዙዎቹ መብቶቻቸውን ለማስከበር የሚያስችላቸው ነጻነት እንደሌለና ለዚህም ምክንያቱ ፕሬዚደንቱ ሳልቫኪር የፖለቲካውን ምህዳር ከአደጋ ለመጠበቅ ብዙ ባለመጣራቸው ነው ሲሉ ይከሳሉ። በሌላ በኩልም በፓርቲው ውስጥ የተነሳው የስልጣን ሽኩቻ ሀገሪቱን ለአምስት ዓመታት ተኩል ወደ ዘለቀ የእርስ በርስ ጦርነት እንደከተታትም ደቡብ ሱዳናውያኑና ተንታኞች ተናግረዋል። የዩክሬንና የሰሜን አትላንቲክ የጦር ትብብር ድርጅት ኔቶ የጦር መርከቦችና ጄቶች ጥቁር ባህር ላይ ለሁለት ሳምንታት የዘለቀ የጋራ ልምምድ አድርገዋል። ሐሳቡ ብቃታቸውንና የኃይላቸውን ጥንካሬ ለማሳየት እንደሆነ አሶሺየትድ ፕሬስ ዘግቧል። ይህ ዛሬ የተጠናቀቀው ልምምድ በጥቁር ባህር ላይ ወይም በማንኛውም ዓለም አቀፍ ውሃ ላይ ማንም የይገባኛል ጥያቄ ማንሳት እንደማይችል ለሁሉምና
ለዓለም አቀፉ ማህበረሰብ ለማስገንዘብ የታለመ ነው ሲሉ የለምምዱ ተሳታፊ የሆነችው የአሜሪካ አውዳሚ የጦር መርከብ ዩኤስኤስ ሮስ አዛዥ ተናግረዋል። ሩሲያም ጎን ለጎን እዚያው ጥቁር ባህር ላይና በደቡብ ምዕራብ ሩሲያ ምድር ላይ የጦር ጀቶች የተሳተፉበት የድብደባ ልምምድ አካሂዳለች። የቶኪዮ ኦሊምፒክ አዘጋጆች ተመልካቾችን የማስተናገድ ሐሳባቸውን ቀይረው እገዳ ከጣሉ በኋላ በሁለት ሳምንታት ጊዜ ውስጥ የሚከፈቱት ጨዋታዎች የሚካሄዱት በባዶ ስታዲየሞችና አዳራሾች ውስጥ እንደሚሆን ተገለጸ። ከሁለት መቶ ሀገሮች የሚጓዙ ከ11,000 በላይ የዓለም ምርጥ አትሌቶች ይገኙበታል የተባለው የቶኪዮ ኦሊምፒክ አደባባዮች ተመልካች እንዲርቃቸው የተወሰነው ሀገሪቱ ውስጥ እየተባባሰ ባለው የኮሮና ቫይረስ መዛመት ምክንያት ነው። ባለፈው ወር ተካሄዶ የነበረ አንድ የህዝብ አስተያየት ጥናት ድምጽ ከሰጠ ሰው 83% የሚሆነው የዘንድሮ የኦሊምፒክ ጨዋታዎች እንዲተላለፉ ወይም ጨርሶ እንዲሰረዙ የሚጠይቁ እንደነበሩ አሳይቷል። ለቶኪዮ ኦሊምፒክ ማካሄጃ የሚውለው አጠቃላይ ገንዘብ 28 ቢሊዮን ዶላር እንደሚሆን የመንግስቱ ኦዲት ባለፈው ታህሳስ አሳውቆ ነበር። በዓለም ዙሪያ በፈጣን ሁኔታ እየተስፋፋ ያለው የኮሮና ቫይረስ ዴልታ ዝርያ የኮቪድ-19 ስጋት እንዲያንሰራራና እንዲበረታ ያደረገው ሲሆን እስካሁን በወረርሽኙ ምክንያት የሞተው ሰው ቁጥር ከ4 ሚሊዮን መብለጡ ተዘግቧል። ኢትዮጵያ እስከ ትናንት ለ2,055,593 ሰው ክትባት መስጠቷን የጤና ሚኒስቴሯ አስታውቋል። ሚኒስቴሩ ባወጣው መግለጫ 10,594 ሰው ህመም ላይ እንደሚገኝ፣ 126 ሰው በጠና የታመመ መሆኑን ጠቅሶ እስከ ትናንት በኮቪድ-19 ምክንያት የሞተው ሰው ቁጥር 4,342 መድረሱንም አመልክቷል። የትግራይ ቀውስ ፈተናዎች የመፍትሄ አማራጭ ሰላምና ቀጣይ መንገድ። በትግራዩ ቀውስ የሚታዩትን ወቅታዊና አነጋጋሪ ርዕሰ ጉዳዮች ጨምሮ ለግጭቱ ዘላቂ እልባትና የሰላም ዕድል እንዲሁም አብሮ የመኖር ዕጣን አስመልክቶ በሶስት ወገን የተካሄደ ክርክር ነው። በግጭቱ ውስጥ ባሉ ሶስት ወገኖች በየፊናቸው የሚነሱ ጭብጦችንም በየተራ ይፈትሻል። የክርክሩ ተሳታፊዎች አቶ ዮሐንስ አብርሃ የቀድሞ የኢትዮጵያ ዲፕሎማት ከቶሮንቶ ካናዳ፣ ዶክተር ዮናስ ብሩ በዓለም ባንክ ዓለም አቀፍ የሀገሮች የኢኮኖሚ ንጽጽር ፕሮግራም ምክትል ስራ አስኪያጅ በመሆን ያገለገሉ ከዋሽንግተን ዲሲ እና ዶክተር በርሀ ሀብተ ጊዮርጊስ ኤርትራዊ ለረጅም ጊዜ በዩኒቨርሲቲ መምህርነት ያገለገሉ ከአትላንታ ናቸው። የክርክሩን ክብደት ምክንያት መሰረት በማድረግ ሁለት ማስታወሻዎች በማስቀደም የፕሮግራሙን ሙሉ ፍሬ ነገር ለመከታተል በሚያስችል መልኩ ያሰማናል። በትግራዩ ቀውስ የሚታዩትን ወቅታዊና አነጋጋሪ ርዕሰ ጉዳዮችና ለግጭቱ ዘላቂ እልባትና የሰላም ዕድል እንዲሁም አብሮ የመኖር ዕጣን አስመልክቶ ሶስቱን ወገኖች የወከሉ ተሳታፊዎች ያደረጉት ክርክር ነው። የክርክሩ ተሳታፊዎች አቶ ዮሐንስ አብርሃ የቀድሞ የኢትዮጵያ ዲፕሎማት ከቶሮንቶ ካናዳ፣ ዶክተር ዮሐንስ ብሩ በዓለም ባንክ ዓለም አቀፍ የሀገሮች የኢኮኖሚ ንጽጽር ፕሮግራም ምክትል ስራ አስኪያጅ በመሆን ያገለገሉ ከዋሽንግተን ዲሲ እና ዶክተር በርሀ ሀብተ ጊዮርጊስ ኤርትራዊ በዩናይትድ ስቴትስ ለረጅም ዓመታት በዩኒቨርሲቲ መምህርነት ያገለገሉ ከአትላንታ ናቸው። ተከታተሉን። እንግዶቼ ሶስታችሁንም በድጋሚ አመሰግናለሁ። ለሁለተኛ ዙር ክርክር በወራት ውስጥ ተመልሳችሁ ተገናኝታችኋል። የምትከራከሩበት ጉዳይ የኢትዮጵያና የኤርትራ የአካባቢውንም ሁኔታ የሚመለከቱ ጉዳዮች ናቸው። ወደ ዋናው ፍሬ ነገር ከመግባቴ በፊት ሁለት ማስታወሻዎች አስቀድማለሁ። የምትከራከሩበትን ጉዳይ ክብደት፣ የምትነጋገሩበትንም ጉዳይ ትልቅነትና አሳሳቢነት የሚመጥን በረጋ መንፈስ የሚካሄድ ከቁጣው ይልቅ ግራና ቀኝ የምታረሷቸው ነጥቦች ወይም ጭብጦች በአካባቢው የተሻለ ሁኔታ እንዲፈጠር በሚያግዙ ፍሬ ነገሮች ላይ ያተኮሩ እንደሚሆን አምናለሁ። ሁለተኛው ማሳሰቢያዬ ለሚቀርቡላችሁ ጥያቄዎች መከራከሪያዎቻችሁን ለማቅረብ የምትወስዱትን የጊዜ ገደብ ይመለከታል። ይህን ማሳሰቢያዬን ከልብ እንድትወስዱልኝ ይፈልጋለሁ። ብዙ ጠቃሚ ሀሳብ ችን እንደምታነሱ ተስፋ አደርጋለሁ። በወቅታዊ ጉዳዮች እንጀምራለን። በአጭር ጊዜ ውስጥ የሚለዋወጥ ሁኔታ ነው በአካባቢው የሚታየው። በየዕለቱ ያለውን ሁኔታ እንደሚከታተል ሰው ግራና ቀኝ የታዩ ሁለት አንኳር ጉዳዮችን ልውሰድና
የኢትዮጵያ ሰራዊት ከትግራይ እንዲወጣ የተወሰደው ውሳኔ የተናጠል የተኩስ አቁሙን ውሳኔ ጨምሮ፣ በሌላ በኩል ደግሞ የህወሓት ኃይሎች ትግራይ የገቡበትን ሁኔታ አስመልክቶ እንደምታውቁት ግራና ቀኝ ውዝግቦቹ ቀጥለዋል። ከውዝግቦቹ ባሻገር ግን ምን ፍሬ ነገር አለው? ምን አንድምታስ አለው? የተወሰደው እርምጃ ምንድን ነው ውጤቱ የሚለውን እንመለከታለን። የኤርትራ ጦርስ ከአካባቢው መውጣቱ ምን ትርጉም አለው? በዛሬ ዕለት የወጣ አንድ ዜና አለ፣ እሱንም እንመለከታለን። እስኪ ባጭር ባጭሩ እናንተ እስከተረዳችሁ ድረስ እነኚህ ሂደቶች ምን ትርጉም አላቸው? ከሩቅ ልጀምር። አቶ ዮሐንስ ቅድሚያ አድልስቶ። አመሰግናለሁ አሉላ። ዶክተር በርሄም ዶክተር ዮናስም መልሰን ስለተገናኘን ያነሳቸው ነገሮች ላይ እንድምታቸው ለእኔ ለትግራይ እንደ ትግራዋይ ለትግራይ ህዝብ የተነሳበትን ዓላማ ያሳካበት ነው ብዬ አስባለሁ። ከመጀመሪያውም ጦርነት አንፈልግም ተብሎ ነበረ። የለም በጦርነት እናንበረክካለን ብሎ የመጣውን ኃይል አሸንፎ ገርሶ ስለወጣው ለትግራይ ህዝብ ትልቅ እንድምታ አለው። በአንጻሩ ግን በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለመደው ማስተባበያ የሚመስል ግን ደግሞ በውሸት የተሞላ ነገር አስቀምጠዋል። አስበንበት የጽሞና ጊዜ ለመስጠት ትግራይን ለመጥቀም ነው ብሏል። ሲሰራ ከነበረው ነገር ጋር አብሮ የማይሄድ ነገር ነው የተደረገው እና ትክክል አይደለም እሱ። ኤርትራን በተመለከተ ተመሳሳይ ነው። እነሱም ተጋብዘው ገብተው ትግራይ ላይ በጣም ከፍተኛ የሆነ በደል ፈጽሟል። ገፍተን እናወጣቸዋለን እንደተባለው አብዛኛው እየተገፋ ወጥቷል። አንዳንድ ቦታ ላይ ግን አሁንም የኤርትራ ኃይል አለ። ለምሳሌ በምስራቅ አይጋ አካባቢ፣ በምዕራብ እንደዚሁ ከተቀረው የብልጽግና ሰራዊትና የአማራ ኃይል ጋር በመሆን ሁመራ አካባቢ፣ አንዳንድ አካባቢዎች አሁንም የኤርትራ ኃይል አለና አሁንም ትግራይ ሳይወድ የትግራይ ህዝብ ሳይቀበለው በመሬቱ ላይ የጠላት ኃይል እንዳለ መውሰድ እንችላለን እና በአነሳውን ይህንን ነው ማለት የምችለው። መልካም ዶክተር ዮናስ የእርሶ ነው። እሺ፣ በመጀመሪያ አሁን አንድ ከተባለው ነገር ውስጥ ጦርነት አንፈልግም እያልን ተገደን ገብተን ነበር የሚለው አባባል ትንሽ ከእውነት የራቀ ነው። ህወሓት እንደነበረ ጦርነቱን የጀመረው ራሳቸውም አምነዋል። ኢንተርናሽናል ድርጅቶችም መንግስታትም ብለውታል። እንደነዚህ አይነቶቹ ነገሮች ለእውነት ያለንን አክብሮት ማሳየት ያለብን ይመስለኛል እዚህ ክርክር ላይ። በሁለተኛ ደረጃ እኛ እንግዲህ ሁላችንም ውጭ ነው ያለ ነው። በኢትዮጵያ መንግስት በኩል ፕላን ተደርጎ የወጣንበት ነው የሚል አመለካከት ነው የተሰጠን። በህወሓት በኩል ደግሞ በጦርነት አሸንፈናቸው ነው የወጣ ነው የሚል ነው። ሆኖም ግን የኢትዮጵያ መንግስት መሳሪያዎቹን ሁሉ ማውጣት መቻሉ፣ በተለይ ከባድ መሳሪያዎችን፣ ታንኮችን የመሳሰሉትን ነገር በሞላ ከትግራይ ውስጥ ማውጣት መቻሉ፣ ትግራይ በጦርነት ቢያሸንፍ ኖሮ ከማንኛውም የበለጠ እነዚህን መሳሪያዎች እጁ ማስገባት ነበረ ስትራቴጂውም የሆነው። ይሄ ነገር የሆነው ከትግራይ ጋራ ወይም ከቲፒኤልኤፍ ጋራ ውጊያ በጣም ከባድ ነው። ከፊት የሚያስቀድሙት ህዝቡን ነው። እነሱ ሲገሉህ ጀግናው የህወሓት ወታደር የኢትዮጵያን ወታደር ተነሰሰ ይባላል። የሲቪሊያን ልብስ ለብሰው ነው የሚመጡት። የኢትዮጵያ ወታደር ወይም የኤርትራ ወታደር በሚገላቸው ጊዜ ፎቶግራፍ ተነስቶ ቪዲዮ ተነስቶ ይሄውና ሲቪሊያኖችን እንደዚህ ይገላሉ ይላሉ። በእንደዚህ አይነት ሁኔታ ላይ በተለይ ደግሞ በዚህ ረጅም በሆነና ሰፋ ባለ የፐብሊክ ሪሌሽንስ የኢንተርናሽናል ኮሚኒቲ ሁሉ ያን ነገር ስለሚያራግበው የኢትዮጵያ መንግስት አንድ እጅ ወደኋላ ታስሮ ነበር ይዋጋ የነበረው የኤርትራም ጦሮች። እነዚህን አለመገንዘብ ማለት ቲፒኤልኤፍ እና ህወሓት 2015 2016 2018 እንደገና በ2020 የተለያየ ድሎችን አሳልፈዋል። ከኢትዮጵያ ህዝብ ጋር አብሮ መስራት የነበረበትን ሁሉ በትምክህትና በማናለብኝነት ተነስቶ ጦርነት ገብቶ ለትግራይ ህዝብ ብዙ አስከፍሏል። አሁንም ይሄ ልብ እየተነሳ በጦርነት አሸንፈን አስወጣናቸው፣ ከፈለግን ማስመራ ድረስ ከፈለግን የአማራ ግዛት ውስጥ ገብተን ገና ህብረተሰራቸውን እንሰብረዋለን የሚለው ከአሁን በፊት እንደዚህ አይነቱ ጉራና እንደዚህ አይነቱ ማናለብኝነት ወይም ኢንቪንሲቢሊቲ ለትግራይ ህዝብ ያመጣውን አይተናል። ለቲፒኤልኤፍ ያመጣውን አይተናል። ምንድን ነው ያገኙት ከዚህ ጦርነት? ወልቃይት ከእጃቸው ወጣ፣ ራያ ከእጃቸው ወጣ፣ 80% መሳሪያ ከእጃቸው ወጣ። ለስምንት ወር ከድንጋይ ድንጋይ እየዘለሉ ሲኖሩ ነበር መሪዎቻቸው። ስለዚህ ይሄንን መገንዘብ ለኢትዮጵያ ብቻ ሳይሆን ለትግራይ ህዝብም ለትግራይ አመራርም በጣም አስፈላጊ ነው ባይ። መልካም ዶክተር በርሄ፣ እኔ የውስጥ ጉዳይ ገብቼ ብዙ እንትን ማድረግ አልፈልግም፣ ግን ከኤርትራ ጋር ላለው ግንኙነት ትንሽ አቶ ዮሐንስ ስላነሳው ነጥብ ደግሞ ምናልባት አንድ ማስታወስ የምፈልገው
ኤርትራ እስካሁን ድረስ ለረጅም ጊዜ የታጋሽነት የቆየችው በፍርድ ወይ በሽምግልና እንበለው በአልጀር ስምምነት መሰረት የተወሰነውን ድንበር ከባድመና ሌሎች ቦታዎች ትንሽ ቦታዎች መጠበቁ የትግራይ ኃይል መንግስት በነበርበት ጊዜ መንግስቱን ይዞ ፌዴራል መንግስት ከዛ በኋላ ደግሞ መጨረሻ ላይ ደግሞ ላለፉት ሁለት ዓመታት የአብይ መንግስት ከመጣ በኋላ ወይ አብይ በመሪነት ከመጣ በኋላ ፌዴራል መንግስት ፍላጎትና ውሳኔ ማስፈጸም የማይቻልበት ደረጃ ደርሶ የትግራይ ክልል መንግስት እንደ ልዑል መንግስት ሆኖ ራሱ ከሌላ መንግስት ጋር ጦርነት የሚያስገባ ሁኔታ መከተል ጀምሮ ነበር። የኤርትራ መንግስት ያንን ሁኔታ በትዕግስት ስላለፈው መጨረሻ ላይ ቀስ በቀስ መሬትን ለማግኘት ችሏል። እና አሁን ያለው እዛ በጣም የተወዛገበ ይሄ ዝብርቅርቅ ያለ አካሄድና አስተሳሰብ ሁኔታውን ያለየለ አይደንቲቲ ክራይሲስ ኢትዮጵያ ውስጥም የተገለጸ ነው እየሄደ ያለው እና እኔ ብዙ የሰላምና የእንትን ጊዜ አልጠብቅም። ፍሮም ኤክስፒሪየንስ በጣም ሲሪየስ የሆነ ውሳኔ መወሰድ ያለበት ነው። የትግራይ ኃይል እንደ መንግስት ድል ማድረግ ይፈልጋል። አሁንም አንዳንድ ምስል ላይ እንደምንሰማው የኤርትራ መንግስት ከኛ ጋር ብቻ ነው ድል ማድረግ ያለበት የሚል አይነት ነገር በዚህ ጉዳይ ይሰማል። እና ዝብርቅርቅ ያለ ነገር የልጆች ጨዋታ እየመሰለ ነው የሄደው። ግን መጨረሻ ላይ ኦፍኮርስ የሰው ህይወት ስለሚበላ በጥንቃቄ ፈልጓል ብዬ ነው የማምነው። መልካም። አሁን ያለውን የአካባቢው ሁኔታ አስመልክቶ የኢትዮጵያ ጦር ከትግራይ መውጣቱን እና የተናጠል የተኩስ ማቆም ውሳኔውን በአንጻሩ ደግሞ የህወሓት ኃይሎች ትግራይን መቆጣጠራቸውን አስመልክቶ በጠቅላላ ሀሳብ ደረጃ ተዋልና እስኪ በጠቅላይ ሚኒስትሩ የተነገሩ ድምፆችን ላሰማና ወደ አስተያየታችሁን መለሳለሁ። የሰራዊት ማውጣትን በሚመለከት ያው ከዚህ ቀደም ሀሳቡን መግለጹ የራሱ ችግር ስላለበት ከወታደራዊ ዲሲፕሊንና ሚስጥር አንጻር አልተገለጸም። ግን አሁን ግልጽ ለማድረግ እኛ ወታደር ያወጣ ነው ትናንትና መቀሌ ወጣ ሲባል ስትሰሙ አይደለም፣ ከአንድ ወር በላይ የፈጀ ፕሮሰስ ነው። በአራት ግንባር ከፍለን እያወጣን ነበር። በአንደኛው ግንባር ትጥቆቻችንና ወታደሮቻችን ስናወጣ እናንተም አልጠረጠራችሁ፣ ጁንታውም አልጠረጠረም፣ ብዙ ሰው አላወቀም። ሁለተኛውን ዙር ስናወጣ ለምሳሌ ከምርጫ 15 ቀን በፊት ሰፊ ኃይል አወጥተናል፣ ብዙ ችግር አልነበረም። ሶስተኛው ኃይል ስናወጣ ነው ጥርጣሬ የመጣው። በርከት ያለ ኮምቦይ፣ በርከት ያለ ኃይል ታጥቆ ተጭኖ ከመሀል አካባቢ ተንቤን አካባቢ ያለው ጋር ሲወጣ በዚህ ጊዜ ሰፋ ያለ ህዝብ በማሰማራት ትጥቄ እየወጣ ነው፣ ሰራዊቱ እየወጣብ ነው በሚል እና በሌላም ምክንያት አንዴ 2000-3000 መኪና በሚንቀሳቀስበት ሰዓት በኪሎሜትሮች ነው ጉዞ ያለው እና እዚህ መሀል መንገድ እየዘጉ ግጭት ለመፍጠር ጎማ መተንፈስ፣ መኪና ማቃጠል አይነት ሙከራዎች ተደርገዋል። አራተኛው ከመቀሌ ያወጣ ነው ኃይል መቀሌ አካባቢ ጠንከር ያለ ኃይል በብዙ በሺ የሚቆጠሩ መኪናዎች አሰልፎ የወጣ ኃይል አመቺ ቦታ ላይ ስለነበረ ጥቃት ያልደረሰበት ብቻ ሳይሆን መቀሌን በኃይል ተይዟል ወይ ለምትሉ ሰዎች ከመቀሌ መከላከያ ወጥቶ ቢያንስ ለሁለት ቀን ጁንታው አልገባም። አቶ ዮሐንስ ወደ እርስዎ ነው የምመጣው። በጠቅላይ ሚኒስትሩ አስተያየት እንደተከታተሉት ቀደም ብሎ የታሰበበት ከአንድ ወር በላይ የፈጀ በአራት ተከፍሎ የተወሰደ ከሶስተኛው ዙር በስተቀር ማንም ወገን ባላወቀበት ሁኔታ የተደረገ ለወታደራዊ ጥንቃቄ ሲባልም መነገር የሚችል እንዳልነበር የነበረ ነው ጠቅላይ ሚኒስትሩ የተናገሩት። ነገር ግን እርስዎ ቀደም ብለው ከእውነታው ጋር የተዛመደ አይደለም ብለዋል። ቅድምም ዶክተር ዮናስ ያነሱት የተወሰነ ነጥብ ስላለ ከእሱ ጋር እያያያዝኩ ላንሳቸው። ሁለት ነገሮቹን ነው ማለት የምፈልገው። አንደኛ መሬት ላይ የነበረው ነገር ምንድን ነው የሚል ነው። መሬት ላይ የነበረው ነገር ልክ ሰኔ 21 ቀን 2013 መቀሌ ከመያዙ በፊት ከዛ ቀን በፊት የነበሩት 10 ቀናት በራስ አሉላ አባ ነጋ ስም የተሰየመ አንድ በጣም ግዙፍ የሆነ የማጥቃት የጸረ ማጥቃት ዘመቻ ተካሂዶ ነበረ፣ በትግራይ ኃይሎች የተመራ። በዛ የጸረ ማጥቃት ዘመቻ 7 ክፍለ ጦሮቹን ሙሉ በሙሉ የደመሰሰ ዘመቻ ነበረ። አብዛኛው በመሀል ትግራይ ወይም ደግሞ ወደ ተንቤን አካባቢ የተሰበሰበ ነበረ። ይህንን ኃይል ከተሰበረ በኋላ የትግራይ ኃይሎቹም ይህንን ካሉ በኋላ ነው በነጋታው ከመቀሌ እንወጣለን የተባለው። ከመቀሌ ሲወጣ የወታደራዊ መኪኖችን አይደለም የወሰዱት፣ የግለሰቦች የግል ሀብቶች መኪኖቹን ዘርፈው ነው ያሏቸውን ንብረቶች ነው ለመሄድ የሞከሩት። በእርግጥ በመኮኒ ከዛ በኋላ በሸፈት ወደ አፋር ሲሄዱ የትግራይ መከላከያ ኃይል አግኝቶ አብዛኛው ቀምቷቸዋል። እሱ አንድ ይህ ነው። ሁለተኛው መጀመሪያ ጦርነቱ ሲጀመር የኤምሬትስ ድሮን ተጠቅመው ስለነበረ አብዛኛው ከባድ የሚባለው መሳሪያ ትግራይ ውስጥ የነበረ ወድሞ ነበር። የትግራይ ኃይል ቀላል መሳሪያ ብቻ ይዞ ነበረ የነበረው። ባለፉት 4 ወራት ልክ የብልጽግናም የኤርትራም ወታደር የታጠቀውን ትጥቅ ነው የታጠቀው፣ በመድፍም በሚሳይልም በታንክም። ከየት ነው የመጣው ይህንን ብለን ያለ እንደሆነ ሱዳን እንደሆነ ተዘግቷል እንደምታውቁት።
በሌላ ሊገባ አይችልም የአየር ክልሉም ዝግ ስለሆነ ማለት ነው ለትግራይ ይሄ የተገኘው ከልጽግናና ከኤርትራ ሰራዊት የተማረከ ምርኮ ነው ይሄንን አንድ ሌላው ወደ አፋር ሲሄዱ መኪኖች ይዘው ወጥተው ነበር ብለናል ከዛ ከተቀሙ በኋላ ግን አህያ እየነዱ ባህያ ጭኖ ያዙትን ነገር ወደ አፋር ሲገቡ ነው ያየናቸው ይሄንን ግምት ውስጥ አስገብተን ጠቅላይ ሚኒስትሩ ያሉትን ነገር ተሸንፍ ያለው ሊሉ እንደማይችሉ የታወቀ ነገር ነው ሁለተኛ ላንሳልህ እዚህ ላይ ሰኔ 21 ቀን መቀሌ ሲወጡ ሰኔ 22 ቀን ተግባራዊ ይደረጋል ተብሎ የተያዘ ሰነድ ነበር ትግራይ ውስጥ እንሰራዋለን ተብሎ ጠቅላይ ሚኒስትሩም መክረውበት ከምስለኔ አስተዳደሩ የትግራይ አስተዳደር ጋር ተመካክረው ሰኔ 22 ይተገበራል ተብሎ የተያዘ ሰነድ ነበር ከወር በፊት ውይይት አድርገው ከትግራይ እንወጣለን ብሎ ከሆነ ሰኔ 22 ላይ ትግራይ ላይ ኢምፕሊመንት እናደርጋለን ብሎ ፕሮጀክት ለምን ያዙ ከወጡ የሱ ነው እንዲተገብሩት ነው ይሄንን ያዙት የሚለውን ማየት መቻል አለብን አንድ የመጨረሻ ነገር ላስቀምጥና ሰዓቴ እንዳይሄድ ልቀጥል አሉለት ይቀጥሉ ባጭሩ በርግጥ ሰዓቱ አልቋል በጣም አጭር በሰከንዶች ጦርነት ከህወሓት ጋር በጣም ከባድ ነው ብሏል ዶክተር ኢናስ እውነት ነው በጣም ከባድ ነው ምክንያት ህዝባዊ የሆነ ጦርነት ለሚያካሄድ ምክንያት እውነት የያዘ ጦርነት ለሚያካሄድ አድርጓል ህዝቡን ከፊት አድርጎ ነው የሚዋጋ የሚለው ግን ምናልባት የሚየን ላብዬ ካልሆነ በስተቀር በትግራይ ይህንን አይሰራም የታጠቀ ኃይል ይዋጋል የታጠቀ ኃይል ደግሞ ያሸንፋል ትግራይ ውስጥ የሆነው ይህንን ነው እና ለዚህ ላቁም ለአሁኑ መልካም ዶክተር ዮናስ የጠቅላይ ሚኒስትሩን አስተያየት ሰምተዋል ለዚያ የተሰጠውን የአቶ ዮሐንስን ምላሽ ተከታትለዋል ሌላ ተጨማሪ ጥያቄ በማቅረብ ጊዜ አላጠፋም እንግዲህ ሁላችንም በተለይ እኔ እዛ አካባቢ ስላልነበርኩኝ ይሄ ተፈጥሯል ይሄ አልተፈጠረም የሚለው ላይ መግባት አልችልም ግን አሁን አቶ ዮሐንስ ካለው ላይ አባሯቸው መኪናቸውን ነጥቀው ባህያን ይሄዱት የሚለው ለመቀበል ሎጂካሊ ትንሽ ያዳግተ ነው የሚሆነው በመኪና ማምለጥ ያልቻለን ሰው ባህያ ማምለጥ እንዴት እንደሚችል ሎጂስቲካሊ ትንሽ ችግር ይገባል ሁለተኛው በደንብ ማብራሪያ መስጠት እንፈልገው የህዝብ ጦርነት ነው ለዚህ ነው ያለው የቲፒኤልኤፍ ጦርነት የአፓርታይድ ጦርነት ነው የህዝብ ጦርነት አይደለም የዲሞክራሲ ጥያቄ አይደለም የአፓርታይድ ጥያቄ ነው ለምንድን ነው የአፓርታይድ ጥያቄ የምለው ቲፒኤልኤፍ ስልጣን ላይ በነበረበት ጊዜ ሌጅስሌቲቭ ብራንቹ ህግ የሚወጣበት ፓርላማ ውስጥ ትግራይና ሶማሌ እኩል ቁጥር ያለው ህዝብ ሆኖ ትግራይ 38 ወንበር ነበር የተሰጠው ሶማሌ 24 ወንበር ነበር ባልሳሳ ከ40% በላይ የትግራይ ህዝብ ተሰጥቶት ነበር አፓርታይድ ማለት ዋን ማን ዋን ቮት ከሚለው ውጪ እኛ ስፔሻል ሰዎችንን ከሚል እምነት የሚመጣ የተለየ የፖለቲካ ፕሪቪሌጅ መውሰድ ማለት ነው ይሄ ነበር በኤግዚኪቲቭ ብራንች ወይም በማስተዳደሪያ ደረጃ ላይ በምንመለከትበት ጊዜ የትግራይ ፓርቲ 25% ቮት ነበረው 6% ህዝብ ሪፕሬዘንት እያደረገ ይሄ ብቻ አይደለም አሁንም ከወጡ በኋላ ዲማንድ እያደረጉ ያሉት ኮንፌዴሬሽን ነው ለ27 ዓመት የገዙበት የፌዴሬሽን ህዝብ ነው በአንድ በኩል ኮንስቲቱሽኑ እንዳይነካ ምንም ለውጥ እንዳይደረግበት ይላሉ በሌላ በኩል ከኮንስቲቱሽኑ ውጭ ግን ለእኛ እንደዛ አይነት መብት ያስፈልገናል ይላሉ ይሄም አፓርታይድ ሲስተም ነው እኛ በማንነታችን ምክንያቱም አንድ የሚሉት ነገር አለ ከአራተኛ ከአምስተኛ ክፍለ ዘመን ጀምሮ የኢትዮጵያን ሲቪላይዜሽን ያመጣን ህዝብ ስለሆነን በ6% ድርሻ አይገባንም ብሎ ከአቦይ ስብሃት ጋር አንድ ጋዜጠኛ ንግግር ሲያደርግ ነበር አቦይ ስብሃትም ይሄ በኮንስቲቱሽኑ ውስጥ መፈታት አለበት እስከ ማለት የደረሱበት ይሄን በምንመለከትበት ጊዜ አሁን ደግሞ የኢትዮጵያን ኢንተርናሽናል አፌር እኛንን የምንመራው እስከ ማለት ደርሰዋል ለምሳሌ ኢትዮጵያ ውስጥ ያለው ማይንድ ዩ ትግራይ ውስጥ ያለው አይደለም የሚለው ኢትዮጵያ ውስጥ ያለ የኤርትራ ሴኩሪቲ ኢንተለጀንስ ወይንም ዲፌንስ በአስቸኳይ እንዲወጣ ሁለተኛ የትግራይን ድንበር በሚመለከት የትግራይ ህዝብ ብቻና የትግራይ መንግስት ብቻ ነው የሚመለከተው ይሄ በየትም ዓለም ውስጥ ተደርጎ አያውቅም እንደዚህ አይነት ስፔሻል ፕሪቪሌጅ ስጡን የሚሉት እንደ ሳውዝ አፍሪካ አፓርታይድ እኛ የተለየን ሰዎች ነን የተለየ ፕሪቪሌጅ ያስፈልገናል ስለዚህ ይሄ የህዝብ ጦርነት ነው ለህዝብ ትግል ነው የሚባለው ነገር እንደው ራሱን የሚያምታታ ነገር ነው መልካም ዶክተር በርሄ ወደ እርሶ ነው የሚሻገረው ቀደም ብለው እንዳሉት ይበልጡን የኤርትራ ኃይሎችን አስመልክቶ በተነገሩት ላይ ትኩረት ያድርጉና አቶ ዮሐንስ የተገለጠውንም ተከታትለዋል ምን ይላሉ በኤርትራ በኩል የሚሰጠውን ምላሽ እንዲያስረዱ እድሉን ልስጠው ስለ ጦርነቱ አካሄድ አመራርና ሂደቱ ኢንፎርሜሽንም አልነበረም ኦፍኮርስ የዛ አካባቢ ችግር ምንድን ነው
ሁኔታዎቹን በትክክል ለማወቅ ሊሆን ይችላል። የተለያዩ ነገሮች በጣም ማግኒፋይድ ሆነው ድል ለማቅረብ ከሆነ በጣም ኤግዛጀሬት ይደረጋል። ዲፊት ወይ ደግሞ መሸነፍ ነጋቲቭ የሆነ ነገር ለማሳየት ከሆነ ደግሞ በጣም አሳንሶ የመናገር ቴንደንስ ነው ያለው ባይ ኦል ሳይድስ። አንዳንዶቹ ደግሞ የእርሳ አይነት ምንም ነገር አይናገሩ ምንም ነገር አናቅም። ግን አንድ መጥቀም ስንፈልገው ነገር ዝግ ላይ ምንድን ነው ብዙ ሰሞኑን ታየ ወታደር ብዛት በሚነጋገርበት ጊዜ ለምሳሌ ቅድም ሰባት ክፍለ ጦር ብለዋል ዮሐንስ። ሰባት ክፍለ ጦር ማለት ተመልሰን ስናየው የኢትዮጵያ ኃይል የጦር ሰራዊት ኃይል በጠቅላላው በኃይለ ሥላሴ ዘመን የነበረ ደርግ ከመጣት በፊት አራት ክፍለ ጦር ብቻ ነው። እሱም አራት ክፍለ ጦር አሜሪካኖች ባቋቋሙት በጣም አነስተኛ 6-8 ሺህ በክፍለ ጦር ሆኖ የኢትዮጵያ ሰራዊት ጠቅላላው 40 ሺህ ወታደር ነው። አሁን ሰባት ክፍለ ጦር ስንል በሶቪየቶች ያመጡትንማ ወደ 10 ሺህ ይጠጋል። እና ዌር ቶኪን አባውት ወደ 70 ሺህ ገረማ የሚጠጋ ጦር ነው ማለት ነው። አንድ ግንባር ላይ ቅፍ ማለት ነው። ይህ አይሆንም። እና እውነታዎችንም ለመረዳት ትክክለኛው እንትን ለመያዝ እንሞክር። እና እርግጥ የሰው መሞት ያስከትላል፣ ምን ይላል፣ ብዙ ጥፋት ያመጣል፣ ጦርነት ቀላል ነገር አይደለም። ግን በዛ በትክክለኛ መልኩ ለማየት እንዲያስችለን የሚሰጠው ለስኬል ዳውን ከሶርሱ ነው ዜናውን ከሚያስተላልፉት ይሄ ጥፋት ከሚሰራ ከሶርስ ነው ተዋጊዎቹ። እና ይሄንን አገር አለ ማለት እንሞክራለን። ግን በተጨማሪ እነዚህ ማለት የምፈልገው ምንድን ነው ቅድም የተነሳው ነጥብ በተለይ እርሳ እንደሚመለከት ይሄ የቀረበው ኤርትራ ስለ መሬት እና ስለ ምናምን ለዚህ እንትን በሚባልበት ጊዜ ከትግራይ ብቻ ነው የምትነጋገረው የሚባለው ነገር በኢንተርናሽናል ሕግ መሰረት ከማዕከላዊ መንግስት ጋር ነው ድል ማድረግ የምትችለው። ካሁን በፊትም ለ20 ዓመት መጎተቻ እንዲሆን ምክንያት የተደረገው ምንድን ነው ድንበሩ ዲሊሜት ለማድረግ እና እንትን ለማለት እዛ አካባቢ ያሉትን ሰዎች መጠየቅ እና እንትን ማለት ስለሚፈለግ ከኛ ጋር ነው መሆን ያለበት የሚል ነገር ነበር። በዚህ ምክንያት ነው የተፈጠረው እና የማዕከላዊ መንግስትም ዱራዊነት ያሳንሳል። ትግራይ በተለይ ከኤርትራ ጋር የነበረው መነሻ የሆነው ምክንያት የታላቋ ትግራይ ኢሹ ከኤርትራ ጋር የኤርትራን ሉዓላዊነት ለመቀነስ እና ለመጨፍለቅ የሚደረግ ነው ብዬ ነው የማስበው። እና እነዚህ ነገሮች ቀላል ይመስላሉባት መጨረሻ ላይ እንቅፋት የሚሆኑ ናቸው ለሰላማዊ መፍትሄ በአካባቢው። መልካም ጨርሻለሁ። አመሰግናለሁ ዶክተር በርሄ። አድማጮች ለማስታወስ የምትከታተሉት በትግራዩ ቀውስ የሚታዩትን ወቅታዊና አነጋጋሪ ርዕሰ ጉዳዮች ጨምሮ ለግጭቱ ዘላቂ እልባትና የሰላም እድል እንዲሁም አብሮ የመኖር ዕጣን አስመልክቶ በሶስት ወገን የተካሄደ ጠበቅ ያለ ክርክር ነው። የክርክሩን ተሳታፊዎች ለማስታወስ አቶ ዮሐንስ አብርሃ የቀድሞ የኢትዮጵያ ዲፕሎማት ከቶሮንቶ ካናዳ፣ ዶክተር ዮናስ ብሩ በዓለም ባንክ ዓለም አቀፍ የሀገሮች የኢኮኖሚ የንጽጽር ፕሮግራም ምክትል ስራ አስኪያጅ በመሆን ያገለገሉ ከዋሽንግተን ዲሲ፣ ዶክተር በርሄ ሀብተ ጊዮርጊስ በዩናይት ስቴትስ ለረዥም ዓመታት በዩኒቨርሲቲ መምህርነት ያገለገሉ ትውልደ ኤርትራዊ ናቸው። አድማጮች ታዲያ ክርክሩ በሳምንቱ መጀመሪያ ላይ እየተካሄደ በመሆኑ በጊዜ የሚገለጹ የቀናት ጥቆማዎች እለቱን ዛሬ ላይ እንዳያሳርፉ ከጊዜው ጋር ማዛመድን ይጠይቃሉ። አሁን ወደ ክርክራቸው ልመልሳችሁ። አቶ ዮሐንስ ወደ እርስዎ ልመለስና ወደ ሌላ ትልቅ አንኳር ነጥብ እንሻገር። ከማለፋችን በፊት ከፈቀድክልኝ በመግቢያ እንዳስተዋወቅኩት ተመጣጣኝ ጊዜ የሰጠሁላችሁንም እኩል ማስተናገድ ስላለብኝ ባጭሩ አቶ አብርሃም በጣም አመሰግናለሁ። አንደኛው ዶክተር በርሄ ደጋግመው ስላነሱት አድረስ ላድርገው ብዬ ነው። የኤርትራን ትዕግስት በተመለከተ ላለፉት 20 ዓመታት በእኛ እምነት በእኛ እይታ የኤርትራ መንግስት ማድረግ ተስኖት ነው እንጂ ማድረግ የሚችለውን ነገር በሙሉ እያደረገ ነበረ። ትግራይም ኢትዮጵያም ለማደፍረስ ማለት ነው። እኛ በፕሪንስፕል የአልጀርስ አግሪመንት ተቀብለናል ብለን ካልም ጊዜያት አልፈዋል። አፈጻጸም ላይ ግን ትግራይና ኤርትራ ወይ ኢትዮጵያና ኤርትራ ብቻ ላይ ሳይሆን ካሜሮንና ናይጄሪያ ላይ ያደረጉት አብነት መውሰድ እንችላለን። በሌሎቹም የተደረገውን አብነት መውሰድ እንችላለን። ዲሊኔት ለማድረግ መሬት ላይ ቁጭ ተብሎ ማውራት መቻል አለብን። ይህንን ነበር እየተባለ ያለው። አላደርግም ይህንን ቨርቹዋል ዲማርኬት የተደረገውን መሬት ካልሰጣችሁ ይሞች ይገኛለሁ በሚል የሻቢያ ግትር አቋም ነው እስካሁን እንደዛ ብለን የቆየ ነው። እና ኢትዮጵያ ወይም ደግሞ ትግራይ እንደውም እየተወቀስን ያለ ነው፣ እንደ አንድ የትግራይ ተወላጅ እየተወቀስን ያለ ነው አላግባብ ለኤርትራ ነጻነት ሰጣችሁ በሚል ነው እንጂ የኤርትራን ነጻነት ለመደፍለቅ ወይም ደግሞ ለመጨፍለቅ ታስባላችሁ በሚል አይደለም። እና ይህንን ቢስተካከል ቁጥር ላይ አንድ ማስተካከያ ላስቀምጥ። ጦርነቱ ሲጀመር ኖቨምበር 4 ላይ ኢትዮጵያ ጠቅላላ የሰራዊቷ ቁጥር ሁሉም በሰላም ማስከበርም ያለው ይሁን ሀገር ውስጥ የነበረው 115 ሺህ ወታደር ነበረ የኢትዮጵያ። ዶክተር በርሄ ምናልባት ቁጥሩ የሌለዎት ስለሚሆን ላስታውሶት ብዬ ነው። ከዛ በኋላ በ10 ሺህ የሚቆጠር አዲስ ሰልጣኝ ተጨምሯል።
ጦርነቱ ከተጀመረ በኋላ እነዚህ ፍንጨምራቸው ሁሉም ደግሞ ተነክሎ ወደ ትግራይ ስለገባ በትግራይ ላይ የረገፈው የሰራዊት ቁጥር ቀድም ያነሳሁት ባለፉት 10-15 ቀናት ብቻ ነው። ከመጀመሪያ የጦርነቱ ጊዜ ተነስቶ ከተወሰደ ከዚህ በእጅጉ የሚበልጥ ሊሆን ይችላል። ዶክተር ዮናስ ያነሱት በኋላ መለሳለሁ። ርዕሶቹ በሚያደርሷቸው ችግሮች ላይ ትከራከራላችሁ። ለሌሎቻችሁም በኋላ ላይ የግድ መመለስ ያለባችሁ ሀሳብ ከኖረ ሚዛን ለመጠበቅ እድል ሰጣለሁ። አሁን ወደ ሁለተኛው ርዕስ ልሻገር። ቀደም ብዬ ያስተዋወቅኩት በህዝብ ላይ ከሚደርሱ ወይም ደረሱ ከሚባሉ ጉዳቶች ድል ቀንቶኛል እስከሚባለው ድረስ ውዝግቦቹ ቀጥለዋል። አንዳችም መስማማት አይታይም። በእርግጥ አንድ ምን ነገር የሚቻል ነገር ቢኖር ጦርነት የሚያመጣው ጉዳት ላይ የሚያከራክር አይመስልም። ይሄ ሁሉ እልቂት ለምን? ከዚህስ ወዴት የሚለውን እስኪ ከልባችሁ መርምራችሁ ምናልባት የቡድኖችን ፍላጎት ለማስፈጸም ወይም ያንደኛውን ቡድን አሸናፊ በሚያደርግ መንፈስ ሳይሆን በእርግጥ ጉዳት በሚደርስበት ህዝብ ስሜት ለዚህ ክርክርም ስትቀርቡ ለዛ ህብረተሰብ ወይም ህዝብ የሚጠቅሙ ሀሳቦችን ለማመንጨት ጭምር ኃላፊነት አለባችሁና ቦታው ጋር ስለተገኛችሁ ምንድን ነው የመጨረሻው ግብ? አሁን ካለው ሁኔታ አንጻር ወዴትስ ነው የሚወስደው? እኒህ ግጭቶች በምን መልኩ ሊፈቱ ይችላሉ? የተሻለ ሁኔታ ሊፈጠር ይችላል የሚለውን ወደ መጨረሻ ላይ እንመለከታለን። ዶክተር ዮናስ እርሶን ላስከትል። አቶ ዮሐንስ እድሜ ሀሳብ የመስጠት እድል አግኝተዋልና። በጣም አመሰግናለሁ። አሁን ያለንበት ቦታ ወዴት ነው የሚለውን ስንመለከት እያንዳንዱ ፓርቲ ምንድን ነው ከዚህ ላይ የሚፈልገው? ያንን በምንመለከትበት ጊዜ አሁን ለምሳሌ የቲፒኤልኤፍ እንደ ፕሪኮንዲሽን አድርጎ ያቀረበው የሰላም ፕሪኮንዲሽን ሳይሆን የጦርነት ፕሪኮንዲሽን። ምክንያቱም ማናቸውም በብዛት እዛ ውስጥ ያሉት ነገሮች ሊፈቱ አይችሉም። ለዚህ ነገር መነሻ መፍትሄ ሊመጣ የሚችለው ከትግራይ ሊቃን ከትግራይ ህዝብ ነው። ምክንያቱም ቲፒኤልኤፍ ይዞ የሚመጣው ዲማንድ ከመጀመሪያ ጊዜ ጀምሮ ከአዲስ አበባ ወጥተው ትግራይ ውስጥ ከመግባታቸው በፊት የኢትዮጵያ ህዝብም ይሁን የኢትዮጵያ መንግስት ሊቀበለው የማይችል ዲማንድ ነው። ይሄ ከማናለብኝነት ወይንም ደግሞ ከሌላው የኢትዮጵያ ህዝብ እየተሻለ መብት ያስፈልገኛል። ድሮ እኔ በስልጣን ላይ አምባገነን ሆኜ እንደነበርኩት ከቁመቴ ከህዝቤ ቁጥር በላይ የሆነ ፓወር ያስፈልገኛል ነው መነሻው። ይሄ ነው። ይሄንን የትግራይ ህዝብ ነው የትግራይ ሊቃን ናቸው ማድረስ ያለባቸው። ምክንያቱም አይተነዋል እኮ ይሄ ነገር ያደረሰን ጥያቄዎች ጦርነት ያገቡን። እንዲሁም ፕራይም ሚኒስተሩ ለብዙ ጊዜ በጣም ታገሱ ፍርሃት ነው ምንድነው እስከሚባልበት የደረሱበት ጊዜ ነበር። ያ እብሪት ያ ማናለብኝነት ያ ጦርነት ለኛ ፓስታይማችን ነው መዝናኛችን ነው የሚል ለሁለት አመት ተኩል በየጊዜው ዲስኮርስ ሲደረግ የነበረው እነዛ ነገሮች እስካልተፈቱ ድረስ የኢትዮጵያም ህዝብ ይሁን የኢትዮጵያ መንግስት የትግራይን ጥያቄ መፍታት አይችልም። አሁን ለምሳሌ ዋናው ያለንበት ሁኔታን ተመልከተው የወልቃይትና የራያ ጉዳይ አለ። የወልቃይትና የራያን ጉዳይ በጉልበት ነው ወደ ትግራይ የተከተቱት። ከዛ በፊት የዛሬ 200 አመት 100 አመት ማን ነበር የሚለው ለጊዜውን ተወ። ግን ቲፒኤልኤፍ በወሰደበት ጊዜ በጉልበት ነው የወሰደው። በኮንስቲቱሽኑም ውስጥ አልተካተተም። አሁን ተመልሶ አማራ እጅ ገባ። አሁን ጥያቄው ምንድነው? በምን መንገድ ይፈታ ነው እንጂ እኛ በጉልበት የወሰድንበት ጊዜ እንደ ህግ ይቆጠርልን። ስለዚህ የኛ የትውልድ ቦታ ይሁን። እነሱ ግን በጉልበት መልሰው ከኛ ላይ ሲወስዱ እንደ ወረራ ይቆጠርና የኢንተርናሽናል ኮሚኒቲ ይግባልን የሚለው አይነት አመለካከት ነው እዚህ ያደረሰን። እኔ አንዳንድ ጊዜ የዘር ፖለቲካ ከአእምሮ በሽታ ጋር የሚመሳሰል ይመስለኛል። እንደነዚህ አይነት ነገሮች እስካሉ ድረስ ሰላም ሊኖር አይችልም። መልካም። ስለዚህ እነዚህ ነገሮች የትግራይ ህዝብ የትግራይ ሊቃን መመርመር አለበት። ባለፈው 3 አመት ምን አገኙ ከእንደዛ አይነት ትብሪት? ምን አገኙ ከእንደዛ አይነት ማናለብኝነት? ምንም። አሁን አቶ ዮሐንስ ወደ ግራ ቢሉ ወደ ቀኝ ቢሉ እንደሳቸው አባባል እንግዲህ አሁን ካየነው 70ሽም አይደለም የኢትዮጵያ ወታደር ከዛም በላይ ተደምስሷል። እሳቸውና ጌታቸው ረዳ እንደሚሉት ከሆነ እንደዛ ከሆነ ምን አቆማቸው አዲስ አበባ ዘው ብሎ መግባት? እንደዛ ከሆነ ምን አቆማቸው ወደ ኤርትራ መግባት? እንዲህ አይነት የማይሆኑ ትርክቶች ለራስ ደስ ይላሉ፣ ኃይል ያደርጉ ይችላሉ። ሆኖም ግን ለነሱም ለኢትዮጵያም ብዙ መፍትሄ አይሰጥም። መልካም መልካም። ዶክተር ዮናስ ጉዳዩ ወደ ትግራይ ሊሂቃንና የትግራይ ህዝብ መሄድ አለበት፣ መሪው የህወሓት ኃይሎች የችግሩ አካል ናቸው መፍትሄ አይደሉ ነው የሚሉት። የኤርትራና የኢትዮጵያን ጉዳይ እያቀላቀልን ስለሆነ የምናነሳው
ይበልጡን ኢትዮጵያ ላይ ያተኮሩ ርዕሶች ሲሆኑ ለዶክተር በርሄ ማቅረብ አግባብ አይሆንም እና ይበልጡን በኤርትራ ጉዳይ ላይ የሚያተኩሩትን እንዲመልሱ ድልስ ቀደም ብሎ በአቶ ዮሐንስ የተሰጠውን ምላሽ ተከታትለዋል። በአሁኑም ሰዓት በዛሬውም ዕለት ዶክተር በርሄ የኤርትራ ኃይሎች ከትግራይ ሙሉ በሙሉ እንዲወጡ የሚል አስተያየት የዩናይት ስቴትሱ የውጭ ጉዳይ ሚኒስትር ትዊት አድርገው ነበረ። የኢትዮጵያንም ጠቅላይ ሚኒስትር በዛሬው ዕለት ማነጋገራቸውን በገለጹበት መልእክታቸው እሱ ላይ ምን ይላሉ? ለእሱ ምን ምልስ ይሰጣሉ? አይ እኔ እንግዲህ የአሜሪካን የውጭ ጉዳይ ንግግር እንደ ቁም ነገር ቆጥረን እንትን ከተናገርን እነሱ አሁን የሚከተሉት ሶስተኛ ዓለም ነው። እነሱ የሚፈልጉትን ነገር አለ እንደፈለግነው እንትን አድርገን እናገኘዋለን የሚል ዓላማ ነው ያላቸው እና እነሱ ዓላማ ደግሞ ኤርትራና ኢትዮጵያ አንድ ላይ እንደዚህ ተባብረው መሄድና ሁለቱም ሀገሮች ነጻ የሆነ ፖሊሲ እንዲከተሉ የሚያስችላቸው መንገድ እንዲሄዱ አይፈልጉም እና እሱን ለማጥፋት ነው። ሌሎች ሀገሮችም ሚሊተሪ ወረዋል እኮ ካም በፊት። ስለዚህ ይህም ሆስታይል የሆነ አካሄድ ወይ ፖሊሲ፣ በጣም ግፈኛ እና ጨቋኝ የሆነ አካሄድ የሚሄዱት ያለው የአሜሪካው የባይደን ፖሊሲ በዚህ መንገድ ነው ካራክተራይዝድ የሆነው በእኔ አስተያየት። እና ዋጋም አልሰጠውም እሱ የሚለውን ነገር። ግን እውነተኛ ነገር ከሆነ እኛ ማየት ያለብን ውሸቱና እውነቱ በጣም የተዘባራረቀበት ሁኔታ ነው ያለው። ባለፉት 2-3 ዓመት የሆነ ነገር ብናይ ለእኔ በጣም ግልጽ የሆነልኝ አንድ ነገር ነው። ኢትዮጵያና ኤርትራ ተባብረው በሰላም ብዙ መንገድ መሄድ ይችላሉ። ጠላቶች አይደሉም። በ1991 ደርግ ተሸንፎ ሲወጣ ዋሽንግተን ዲሲ ከአንድ ጓደኛ ኢትዮጵያዊ ጋር አብረን ነበር እዛ ሬስቶራንት፣ ፋሲካ ሬስቶራንት እና አንድ ሰውዬ መጥቶ ሲጨፍር ምን ሲል ያ ጓደኛ ምናምን ለመሆኑ ምንድን ነው የኛ እጣ የወደፊቱ እኔና አንተ ኢትዮጵያና ኤርትራ ማለቱ ነው ምንድን ነው ፊውቸራችን ሲለኝ እንዲህ አልኩት፣ አሁን በኋላ ኤርትራና ኢትዮጵያ ጓደኛሞች ከሆኑ ዝምድናችን ካጠነከርን ለጠላቶቻችን ሁለት ጠላቶች ነው የምንሆንባቸው፣ ለወዳጆቻችን ደግሞ ሁለት ትልቅ ወዳጆች ነው የምንሆነው እና የእኛ መተባበር፣ የእኛ መግባባት፣ መረዳዳት ለሌላው ዓለም ለጠላቶቻችን እንቅፋት፣ ለወዳጆቻችን ደግሞ ትልቅ ጸጋ ነው የሚሆነው እና እነዚህ የእኛ መተባበር እንደ እንቅፋት አድርገው የሚያዩት አፍሪካን ለመበዝበዝ እና ንብረቷና ሀብቷን እስከ መጨረሻው ለመበዝበዝ ዓላማ ያላቸው መንግስታትና የዓለም ክፍሎች ሁልጊዜ ሁለቱም መንግስታት፣ ሁለቱም ሀገሮች፣ ሁለቱም ህዝቦች የሚተባበሩበት ነገር እንዲኖር አይፈልጉም እና መሀል ገብቶ መበጥበጥ ነው። አሁንም እንደዛ ነው እያደረጉ ያሉት። አሁን የሚሰራው ነገር ይሄ ነው እና እኔ ብዙም እንትን አልሰጣቸውም ለነሱ። መልካም። አቶ ዮሐንስ ወደ እርሶ ልመለስ ነው። ግራና ቀኝ የተሰጡትን ሀሳቦችም ተከታትለዋል። ቀደም ብሎ ዶክተር ዮናስ ወደ ትግራይ ልሂቃን መመለስ አለበት የሚል መከራከሪያ ነው ያቀረቡት። በአንጻሩ ደግሞ በቅርቡ በህወሓት በኩል የወጣውን 7 ነጥቦች የያዘ ቅድመ ሁኔታ ጨምሮ ወራሪ ያሏቸውን የአማራና የኤርትራ ኃይሎች ወደ ቀድመ ጦርነቱ ቦታ ይመለሱ በዝርዝር የተቀመጡ ጥያቄዎች ዶክተር ዮናስ የጦርነት እንጂ የሰላም መደራደሪያ አይደሉም ነው ያሏቸው። ቀደም ብለው እንደተከታተሉት ያለው ሁኔታ ወዴት ሊያመራ ይችላል? አሁን ካለበት ሁኔታ ከዚህ አሁን ካለው ሁኔታስ ማ ምን ያተርፋል? ወዴትስ ነው የሚቀጥለው ምዕራፍ የሚቀጥለው እጣ? በተለይ አጽንኦት ሰጥታችሁ እንድትነጋገሩ በፈለግኩበት ህዝቡን በሚመለከት የህዝብን ፍላጎት ባማከለ ሁኔታ ምንድን ነው ቀጣዩ? ማንስ ምን ያገኛል አሁን ባለው ሁኔታ በመቀጠሉ? ሚኒስትር አብይ አህመድ በፓርላማ ንግግራቸው ወቅት በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችንና ቆንስላዎችን ቁጥር በግማሽ መቀነስ እንደሚያስፈልግ ሀሳብ ማቅረባቸው ሰሞኑን እያነጋገሩ ካሉ ጉዳዮች መሀል አንዱ ነው። በዚህ ዙሪያ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁርን ያነጋገረው ገልሞ ዳዊት ዘገባ አድርሶናል። ሰኞ በህዝብ ተወካዮች ስብሰባ ከተነሳው ዋነኛው የዲፕሎማሲ ጉዳይ ነው። ጠቅላይ ሚኒስትር አብይ ለፓርላማ አባላት ኢትዮጵያ ስለ ወደፊቱ የዲፕሎማሲ አካሄድ እንደገና ማጤን አለባት ብለዋል። ዲፕሎማሲን በሚመለከት ተቋሙን በከፍተኛ ሪፎርም መቀየር ያስፈልጋል። የተከበረው ምክር ቤት እንዲገነዘብ የሚፈልገው ነገር ቅድም የተነገረው ቁጥር 60 ምናምን የሚጠጋ ኤምባሲና ቆንስላ ጽህፈት ቤት ኢትዮጵያውን ባለችበት ሁኔታ ያስፈልጋታል የሚለውን በደንብ መጠየቅ አስፈላጊ ነው። አሁን እኛ ያስፈልገን እዚህ አይነት ነገር እኛ ዶላር በየቦታው ከምንበትን ለጊዜውም ቢሆን ለ6 ወሩ ለዓመትም ቢሆን አሁን ካሉ ኤምባሲዎች ቢያንስ 30ው መዘጋት አለበት። ምክንያቱም አምባሳደሮች ለምሳሌ እኔ በኬንያ ያለኝ አምባሳደር እዛ ያለው ውጭ ጉዳይ ወይ መሪ የሚያገኘው በአመት በሁለት ዓመት አንዴ ሊሆን ይችላል። አሁን እዚህ መጥቶ
የኬንያን ጉዳይ እዛም ቢሆን ጋዜጣን የሚያነበው እዚህም ቢሆን ጋዜጣን የሚያነበው እዚህ ሆኖ ፎሎ ካደረገ በኋላ ቀጠሮ ሲያዝለት ሊሄድ ይችላል። ብዙ ሀገራት ኮሮናን አያይዘው ቀንሰዋል። እኛ አሁን ባለብን ሁኔታ ያን የሚያክል ኢምባሲ በየቦታው መጠፍጠፍ አስፈላጊ አይደለም። ውጭ ጉዳይ ይቀይራል ብዬ አስባለሁ። ጠቅላይ ሚኒስትሩ ከመስከረም በኋላ የሚመሰረተው መንግስት ይህንን የኤምባሲ ቁጥር ላይቀበል ይችላል ብለዋል። ፕሮፌሰር ካሳሁን ብርሃኑ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት አስተማሪና ተመራማሪ ናቸው። ስለ ጠቅላይ ሚኒስትር አብይ ምክረ ሀሳብ እንዲህ ይላሉ። ትክክለኛ እርምጃ ነው ብዬ ነው የማስበው። ይሄ ተግባራዊ ከሆነ ምክንያቱም እንደ ኢትዮጵያ ላለች በማደግ ላይ የምትገኝ ሀገር በየሀገሩ ኤምባሲዎችን መክፈትና ዲፕሎማቶችን ማስቀመጥ ከፍተኛ ወጪ ያስከትላል። ይሄ ወጪ የሚከናወነው ደግሞ ሙሉ በሙሉ ከደሞዝ፣ ከቤት ኪራይ፣ ከጥቅማ ጥቅም፣ ከስራ ማስኬጃ አንስቶ በሌሎችም ጉዳዮች በውጭ ምንዛሬ የሚደረግ ወጪን ይጠይቃል። ሁላችንም እንደምናውቀው ሀገሪቱ ከፍተኛ የውጭ ምንዛሬ ተግዳሮት ያለባት ሀገር ነች። በተለያዩ ምክንያቶች እንኳን ኢትዮጵያ ትላልቅ ሀገሮች ለምሳሌ እንደ ካናዳ ያሉ ኤምባሲዎችን በየቦታው አይከፍ እንግዲህ ወደ 60 የሚጠጉ ኤምባሲዎች በርካታ ጉድር ያላቸው ቆንስላ ጀኔራል ጽህፈት ቤቶች ነው ኢትዮጵያ ያላት በአሁኑ ጊዜ እና እነዚህ ከፍተኛ እንትን ያስከትላሉ። ስለዚህ ስትራቴጂክ በጂኦግራፊ ሁለትዮሽ ግንኙነት ላይ ዋና ዋና ትኩረት የሚደረግባቸው ሀገሮች በተለይ በአማካይ ቦታ ያሉትን መርጠው ኤምባሲዎችን አድርጎ አንድ ኤምባሲ ሁለት ሶስት ከዛም በላይ ሀገራትን እንዲሸፍን ማድረጉ በጣም አስፈላጊ ነው። እርግጥ ነው በአሁኑ ጊዜ አንዳንድ ኤምባሲዎች ከአንድ በላይ ሀገራትን ሸፍነው የሚሰሩበትን ሁኔታ እናያለን። ለምሳሌ በምስራቅ አፍሪካ ያሉትን ኤምባሲዎቻችን ሁኔታ ስናይ በዩጋንዳ አለን፣ በኬንያ አለን፣ በሩዋንዳ አለን፣ በኮንጎ አለን፣ በሌሎችም ቦታ ሊኖረን ይችላል። ስለዚህ ይሄ ትንሽ የተጋነነ ይመስለኛል። ጠቅላይ ሚኒስትሩ ያነሱት እርስዎ እንዳሉት በወጪ አንጻር ነው ጉዳዩን የተመለከቱት እና ይሄ ነገር የዲፕሎማሲ ጫናን አያስከትልም ወይ? ከአንድ ሀገር የዲፕሎማሲ ስራን ወደ ሀገር መመለሱ የማቆም ሳይሆን ስራው ይሰራል። ስራ የሚሰራበት ሁኔታ እንግዲህ መንግስት የውጭ ጉዳይ ሚኒስቴር አጥንተው ስራዎች መቆም አለባቸው ማለት አይደለም። እዛው በየሀገሩ በእያንዳንዱ ሀገር ስለተቀመጡም ስራ ይሰራሉ ማለት አይደለም። ስላልተቀመጡም ስራ አይሰራም ማለት አይደለም። ስለዚህ ያካሄዱን ስትራቴጂ ትኩረት ሊያገኙ የሚገባቸውን ሀገሮች አማካይ ጂኦግራፊያዊ አማካይነት ያላቸውን ሀገሮች መጥተው ስራው ሳይጓተት ጫናዎችን ተቋቁሞ ስራ መስራት ያስፈልጋል። ፕሮፌሰር ካሳሁን እንደ ምሳሌነት ያነሷት ካናዳን ነው። ካናዳ በኢትዮጵያ ኤምባሲ የላትም። በናይሮቢ በሚገኘው ኤምባሲዋ ነው ኢትዮጵያን ጨምሮ በሌሎች የምስራቅ አፍሪካ ሀገሮች ያሏትን የዲፕሎማሲ ስራን የምታከናውነው ብለዋል። ሌላው ፕሮፌሰሩ የተናገሩት በአምባሳደርነት ስለሚሾሙት ሰዎች ነው። ከሁሉም በላይ ደግሞ የሚመደቡ ዲፕሎማቶች በስራ ልምዳቸው፣ በታማኒነታቸው፣ በቁርጠኝነት የሀገራቸውን ጥቅም በተወካይነት ለመስራት መጣጣራቸው ነገር የሀገር ፍቅር ስሜት የተላበሱ መሆናቸውን እያጣሩ ማድረጉ ይሻላል። ዝም ብለው ከአቅማቸው በላይም ሆነ በሌላ ጉዳይ በሆነ ምክንያት የሀገርን ጥቅም በሚፈለገው መጠን ያለማራመድ ነገር ይታያል። የአንዳንዱ የችሎታ ማነስ ሊሆን ይችላል፣ የአንዳንዱ ደግሞ ሌላ ምክንያት ሊሆን ይችላል። ይሄ ነው ብዬ ልዘረዝረው ባልችልም፣ ስለዚህ እኔ ተገቢ እርምጃ ይመስል። ሌላው ጠቅላይ ሚኒስትር አብይ ስለ ኢትዮጵያ ውጭ ጉዳይ ፖሊሲ ሲናገሩ የጠቀሱት በውጭ ያሉ ኢትዮጵያውያንን በዲፕሎማሲ ውስጥ ስለማካተት ነው። ፕሮፌሰር ካሳሁን ይህም በመላው ዓለም የተለመደ ነው ይላሉ። ኢትዮጵያ በውጭ ዓለም ያሉ ከ60 በላይ ኤምባሲና ቆንስላ ጽህፈት ቤት እንዳላት ጠቅላይ ሚኒስትሩ ጠቅሰዋል። ከዚህም በተለይ ከመስከረም በኋላ የሚቋቋመው መንግስት ይህንን ቁጥር በግማሽ ሊቀንስ ይችላል የሚል አዝማሚያንም አስቀምጧል። በንግግራቸው ፕሮፌሰር ካሳሁንን ይህንን አይነቱን ውሳኔ በዚህ ኢትዮጵያ የዲፕሎማሲ ጫና ውስጥ በገባችበት ወቅት መወሰኑ አግባብ ነው ወይ ብዬ ጠይቄያቸው ነበር። አንዳንዶቹ ኤምባሲዎች ጫናውንም ሲቀንሱ ለመቀነስ ሲታጠሩ እኮ አልታዩም እስካሁንም ቢሆን። ለምሳሌ የተባበሩት መንግስታት የጸጥታው ምክር ቤትን ሁኔታ በኢትዮጵያ ጉዳይ ላይ አጀንዳ እያስያዘ ስታስቀርብ የነበረችው አንድ ለራሷም አንዳንድ ችግሮች ያሉባት ትንሽ ሀገር እንደ አይርላንድ ያሉ ናቸው። አይርላንድ ኤምባሲ ምን ያደርግል? ይሄ ማለት ግን ከአይርላንድ ጋር ግንኙነት ሙሉ በሙሉ ይቋረጣል ማለት አይደለም።
እንግሊዝ ሀገር ያለው ማለትም ለንደን ያለው የኢትዮጵያ ኤምባሲ ይህንን ሸፍኖ ሊሰራ ይችላል እና አንዳንድ ወስነው አይናቸውን ጨፍነው በንትን ላይ የመጡና እስከዚህ ስትራቴጂክ ጠቀሜታቸው ደግሞ የጎላ ያልሆኑ ኤምባሲዎች መዝጋት ይቻላል ሲባል ግን ግንኙነት ሙሉ በሙሉ ይቋረጣል ማለት አይደለም። የጠቅላይ ሚኒስትሩ የሰኞው ንግግር በኬንያ ባሉት የመገናኛ ብዙሀን መነጋገሪያ ሆኖ ነው የሰነበተው። የኬንያ ዴይሊ ኔሽን እና ሌሎች የዜና አውታሮች ጉዳዩን በስፋት የዘገቡ ሲሆኑም መለስ ዓለም በኬንያ የኢትዮጵያ አምባሳደር የጠቅላይ ሚኒስትር አብይ ንግግር አለአግባብ ተተርጉመዋል፣ በኬንያ ያለው የኢትዮጵያ ኤምባሲ አይዘጋም ብለው ምላሽ ሰጥተዋቸዋል። ለአሜሪካ ድምፅ ገልሞ ዳዊት አዳም። ግንቦት ወር ላይ በሚኒያፖሊስ ግዛት በፖሊስ እጅ ውስጥ እንዳለ የተገደለው የጆርጅ ፍሎይድ ሞት ለዘመናት በኖረው ዘረኝነት ዙሪያ የሚደረጉ ውይይቶችንና ዘረኝነትን ለመዋጋት የሚደረጉ ጥረቶችን እንደ አዲስ ቀስቅሷል። አሜሪካ ውስጥ የሚኖሩ 130 ኢትዮጵያውያንም በጥቁሮች ላይ የሚደርስ የዘር ጭቆናን ለማስቆም ብቸኛ መፍትሄው በኢኮኖሚ ራስን መቻል ነው በሚል ብላክ ኢኮኖሚ ኤክሰለንስ የተሰኘ ድርጅት አቋቁመዋል። ድርጅቱ የመጀመሪያ ሙከራ ስራውን ኢትዮጵያ ለመጀመር ፐርፐስ ብላክ ኢትዮጵያ የሚል ድርጅት የከፈተ ሲሆን የግብርና ውጤቶችን በቀጥታ ከተጠቃሚው ጋር የሚያገናኝ የዲጂታል ኢኮኖሚ መረብ እንዲሁም ከ1000 በላይ ችርቻሮ መሸጫ ሱፐርማርኬቶችን ለመገንባት እየተንቀሳቀሰ ሲሆን ከ1000 በላይ ለሚሆኑ ወጣቶችም የሥራ ዕድል ፈጥሯል። ስመኝሽ የቆየ ከፕሮጀክቱ ሥራ አስፈጻሚ የቀድሞው የዩኒቲ ዩኒቨርሲቲ ባለቤት ዶክተር ፍስሐ እሸቱ ጋር ቆይታ አድርጋለች። ቀጥሎ ይቀርባል። እንግዲህ ዶክተር ፍስሐ እሸቱ የሚለው ስም ሲነሳ ሰው በቅድሚያ የሚያስታውሰው ዩኒቲ ዩኒቨርሲቲን ነው። ምን ያክል ዓመት ሆነ ከዩኒቲ ጋር ከተለያያችሁ? ከዩኒቲ ጋር ከተለያየን በአጠቃላይ 14 ዓመት ሆነኝ ማለት ነው። ዳስቢነዋል 14 ዓመት ረጅም ጊዜ ነው። ግን እንደው መለስ ብለህ ዩኒቲን ስታስብ መቼም እንደ ስኬት የሚያስደስትህና ደግሞ አንዳንድ ጊዜ የሚያስቆጭህም ነገር ያለ ይመስለኛል። እና ዩኒቲ ልብ ውስጥ ጥሎት የሄደው ነገር ምን ይመስላል? ዩኒቲ እንግዲህ እንዳልሽው ብዙ የሚያስደስትም የሚያስቆጭም ነገር አለው። የሚያስደስተው ነገር የከፍተኛ ትምህርት እንግዲህ ታሪክ ሰርቶ ማለፉ፣ ፈርቀዳጅ መሆኑ፣ ብዙ አዳዲስ ነገሮችን መጀመሩ፣ ለኢትዮጵያ በከፍተኛ ትምህርት ላይ የራሱን አሻራ እየጣለ ተቋም ነው እና በዛ ሂደት ውስጥ በትምህርትም ብቻ ሳይሆን በተለያዩ ፕሮጀክቶችም የባደረገው አስተዋጽኦ የሚያስደስት ነገር ነው ያለው። የሚያስቆጭ ነገር የሚባለው እንግዲህ ዩኒቲ ያው በጣም ብዙ ነገሮችን የጀመርንበት ነገር ነበር። ዛሬ ያው ዲጂታል ኢኮኖሚ ባልተባለበት ገና ባልታወቀበት ዘመን የዛሬ 17 ዓመት ዲጂታል ኢትዮጵያ ብሎ ብዙ ከቴክኖሎጂ ጋር የተገናኙ ኢኒሼቲቮች የተጀመረበት የዲስታንስ በተለይ የቨርቹዋል ኤጁኬሽን በኦንላይን የዛሬ 17 ዓመት የጀመረ ተቋም፣ ኢኮሜርስን የጀመረ ተቋም ነው። በአጠቃላይ የሴቶች ፓን አፍሪካን ዩኒቨርሲቲ፣ ሌሎችም ብዙ ኢኒሼቲቮች ነበሩት እና እነሱ እውን ሆኖ ቢኖር ኖሮ ዛሬ የት በደረስን ነበር የሚለው ቁጭት ነው እንግዲህ በእኛ በኩል ያለው። ግን ደግሞ አሁን ከ14 ዓመት በኋላ እንደገና ወደ ኢትዮጵያ ተመልሰህ ብላክ ኢኮኖሚ ኤክሰለንስ የተሰኘ ዓለም አቀፍ ገጽታ ያለው አዲስ ፕሮጀክት ይዘህ ነው ወደ ሀገር ቤት የተመለስከው እና በተለይ ደግሞ በጥቁሮች ህዝቦች ላይ የሚደርሰው የዘር መድሎ የወለደው ሀሳብ እንደሆነ ከድረ ገጻችሁ ላይ ይቻለሁ እና እስኪ ስለ አጀማመሩ እና ስለ አላማው ጥቂት በለን። ይሄ ያው አሜሪካን ስትኖሪ ታውቂዋለሽ፣ በጥቁሮች በአጠቃላይ ገጽታ አሜሪካ ውስጥ ያለው ከዛም ባሻገር ደግሞ ጥቁር መሆን ብቻ ሳይሆን እንደ ኢሚግራንትም ከውጭ የመጣም ጥቁር መሆን በእኛ ላይም ያለውን ተጽዕኖ በአጠቃላይ ጥቁሮች የሚደርስባቸውን የኢኮኖሚ መገለል አሁን ራሱ በኮቪድ ጋር በተገናኘ ጥቁሮች ምን ያህል በኮቪድ ከነጮች በጣም በባሰ 3-4 እጥፍ በባሰ ሁኔታ እንዴት ኢምፓክትድ እንደሆነ ሁላችሁም የምታውቁ ነው። እና በአጠቃላይ የጥቁሩ ማህበረሰብ በኢኮኖሚ መገለል እስከ መቼ ነው የሚቆየው? ከዛም ባሻገር ደግሞ በዓለም ላይ ያለው በኢኮኖሚ ዙሪያ ላይ ያለው የተጽዕኖ ፈጣሪነት፣ ከዛም አልፎ ደግሞ ዘረኛቱም መከበሩም ራሱ ይሄ በአጠቃላይ መቼ ነው የሚቀየረው? መቼ ነው እኛ ጥቁሮች በኢኮኖሚ ሪሊ ከሌላው እንደሌላው ማህበረሰብ ትክክለኛ የሚገባንም ቦታ ድርሻችንን ልንይዝ የሚችለው የሚለው ቁጭት የወለደው ነው እና ለዘመናት ሲከባለል የመጣው ሂደት በአጠቃላይ ጥቁር ህዝቦችን ችግር ለመፍታት የሚካሄድበት ፖለቲካዊ አካሄድ የትም አላደረሰን። ይልቅ
ኢኮኖሚ ላይ ፎከስ አድርገን በኢኮኖሚ ላይ ብንሰራ ሞር ውጤታማ መሆን ይችላል። ከዛ ባሻገር ደግሞ እኛ ጥቁሮች ሪሊ የቪክቲም ሜንታሊቲ ዘን ሁሌ በቃ ተበዳይነን እና መካስ አለብን የሚለው ሂደት እሱም ቢትም አያደርሰንም። ስለዚህ ይልቅ ራዘር እርስ በራሳችን ውስጣችን ወደ ውስጥ በመመልከት ልንሰራ የምንችላቸው ነገሮች ምንድን ናቸው። ከዛ ባሻገር ደግሞ ያው ለዘመናት በደረሰብን ተጽዕኖ የሳይኮሎጂካል የአመለካከት የስነ ልቦና ጫና ምክንያት ጥቁሮች በአጠቃላይ ድህነትን ማክሰብ አድርገነዋል። ድሃነን የሚለው በቃ ድሃዎች ናቸው የላቸውም የሚለው ኮንሰፕት አመለካከት ሪሊ ሰርጾ በቃ ሁሉ ነገር ሲመጣ እኛ የለንም የሚለው አይነት አመለካከት መጥቷል። እና ድህነትን ልንቀበሉ አይገባም። በእኛ መከራከሪያ ነጥባችን ጥቁሮች ድሃ አይደለም። አሜሪካ ውስጥ ብቻ ወደ 1 ትሪሊዮን ዶላር ስፔንድ የሚያደርግ ኮሚኒቲ ነው። በዓለም ዙሪያ ደግሞ የጥቁር ኢኮኖሚ ቢሰባሰብ በዓለም ውስጥ ቶፕ 10 ከሚባሉ ኢኮኖሚዎች ውስጥ የሚሆነው ነው። እና ያ በዛ ላይ ደግሞ ምንሽ 1.3 ቢሊዮን ጥቁር ህዝብ ቀላል ህዝብ አይደለም። ያለን ሪሶርስ አፍሪካንም በምንመለከትበት ጊዜ ከማናቸውም የሚሻል እንጂ ከማን የሚያነሰ ሪሶርስ አይደለም ያለን። እና ይህን ሁሉ ይዘን ይልቅ የድህነትን አክሴፕት አድርገን ከምንቀበል አማራጮችን ፈጥረን ለውጥን ማምጣት እንችላለን የሚለው ሀሳብ ነው ብላክ ኢኮኖሚ ኤክሰለንስ የወለደው። በግብ ደረጃ 4 ግቦችን አስቀምጦ ወደ ተግባር የገባ እንቅስቃሴ ነው። እና 4 ግቦች በሚቀጥሉት 15 ዓመታት 1 ቢሊዮን ጥቁር ህዝቦችን ኢምፓክት የሚያደርጉ ፕሮጀክቶችን መዘርጋት፣ በሚቀጥለው 10 ዓመት ውስጥ 1 ሚሊዮን ብላክ ሚሊዮነሮችን መፍጠር፣ በሚቀጥሉት 15 ዓመታት ውስጥ 1.5 ትሪሊዮን ያለው የጋራ ሀብት የጥቁር ሀብቶችን መፍጠር፣ ከዛም ባሻገር ደግሞ በዓለም ትልቁ የሆነውን የጥቁሮች ሚዲያ ኦርጋናይዜሽን በሚቀጥሉት 10 ዓመታት ውስጥ ማቋቋም ናቸው። እና እነዚህን ለመስራት የተቋቋመው ብላክ ኢኮኖሚ ኤክሰለንስ ይህንን ትልቅ አላማ እንዳልከው በዓለም ዙሪያ ያሉ ጥቁር ህዝቦችን የሚነካ ፕሮጀክት ነው። ግን አውረዳችሁ ደግሞ ኢትዮጵያ ውስጥ ለመጀመር ነው የተነሳችሁት እና ፐርፐዝ ብላክ ኢትዮጵያ ብለህ ቅድም የጠቀስከውን ፕሮጀክት ለመጀመር ነው ወደ ኢትዮጵያ የሄድከው። በዋናነት ደግሞ የገጠሩን ክፍል የገበሬው ላይ የሚያተኮረ ፕሮጀክትን የያዛችሁት እና እንዴት ነው ኢትዮጵያን የመረጣችሁት? ኢትዮጵያ ላይ እንቅስቃሴውን እንጀምር ስንል የራሱ ቅድም ከነገርኩሽ ነጥቦች ጋር የተገናኘ ነው። እና አንዱ ትልቁ ግላዘባችን በምንሰራቸው ፕሮጀክቶች ውስጥ በሚቀጥሉት 15 ዓመታት 1 ቢሊዮን ጥቁሩን ህዝብ ኢምፓክት ማድረግ አለብን ብለን የተነሳ ነው አይደለም። አብዛኛው ጥቁር ህዝብ የሚኖረው አፍሪካ ነው። አፍሪካ ውስጥ ገጠር ውስጥ ነው አይደለም። እና 70-75% የሚኖረው የጥቁር ህዝብ በአጠቃላይ በአፍሪካ ገጠር ውስጥ የሚኖር ስለሆነ ይህንን ሂደት ወደድንም ጠላንም እኛ ይህንን ግብታ ብለን ከተነሳ መጀመሪያችን የሚሆነው አፍሪካ ውስጥ ያለው ገጠር ማህበረሰብ ነው ማለት ነው። ስለዚህ ግብርናና ከግብርና ጋር በተገናኘ ግንኙነት ያለው ማህበረሰብ ነው የሚሆነው ማለት ነው። ስለዚህ ሳንወድ በግዳችን ባስቀመጥነው ግብ መሰረት ወደ አፍሪካ ገባን። አፍሪካ ከገባን በኋላ እንግዲህ ያው ሞዴላችን እኛ ቴክኖሎጂ ብዙ ጊዜ ሰዎችን እንግዲህ ፐርፐስ ብላክ ስቴል ብላክ ኢኮኖሚክ ስለሆነ ኢኮሜርስ ብሎክ ያስባሉ። እኛ እንግዲህ አብዛኛውን የገጠሩ ማህበረሰብ ካፒታል ብንል ከሆነ ኢኮሜርሱ ብቻውን ምንም ውጤት እንደማያመጣ ስለምናቅ የአንድ ሙሉ በሙሉ ወጥ የሆነ ሞዴል የዘረጋ ነው። ከገበሬዎች ተነስቶ ገበሬዎች የሚያመርቱትን ምርት ተቀብሎ ያንን ቫሊዩ አድ አድርጎ እንደገና ለኮንሱመር ለሸማች በሚቀርብበት ሂደት ውስጥ በሚድልሜንን በማስወገድ በኢኮሜርስ እና በኖርማል ዲስትሪቢሽን ቻነል ከሆነ አማዞን እና ሆል ፉድ እንደሚያደርገው ማለት ነው። በእነዚህ አይነት ቻነል ለኮንሱመሩ በማቅረብ በዚህ ሂደት ውስጥ ገበሬውን ኢምፓክት ማድረግ፣ በሚፈጠሩት የስራ ድልስ ወጣቶችን ኢምፓክት ማድረግ፣ ከዛ ደግሞ አብዛኛውን ኮንሱመር ማህበረሰብ የሚጠቅም ሞዴል ይዘን የመጣ ነው። እና አፍሪካ ውስጥ ከሄድን የት ነው መግባት ያለብን የሚለው ብዙ ክርክር ነበር። በእንግዲህ አብረን ይሄን እንቅስቃሴ በጀመርነው እና ይሰራን ባለነው መካከል እና ኢትዮጵያ ውስጥ የሰላም ጉዳይ ብዙ አንዳንድ ችግሮች ነበሩ እና ኢትዮጵያ ውስጥ ለመግባት አስቸጋሪ ነው፣ ለምን ሌሎች አፍሪካ ሀገሮች ውስጥ አንሄድም የሚል አንድ ሀሳብ ነበር፣ ግሩፕ ነበር። ሌላኛው ግን ግሩፕ ደግሞ ይሄ ታሪካዊ ሂደት ነው፣ ምንም ማንን ምንም ይህን የጥቁር ህዝብን እጣ ፈንታ የጥቁር ህዝብን ክብር የማስመለስ የጥቁር ህዝብን በኢኮኖሚ እንደገና መልሶ በዓለም ላይ ተጽዕኖ ፈጣሪነት ለማምጣት የሚደረግ የታሪክ አጋጣሚና ሂደት ክስተት አሳልፈን ለማንም መስጠት አይገባም። ይሄ እኛ ኢትዮጵያውያንን ሴትን የጀመርነው በቅድሚያ ሀገራችንን ሞክረውና እዛ ማይሳካ ከሆነ ወደፊት ሂደት የምናየው ይሆናል።
ይችላል። ነገር ግን በእኛ እምነት ከኢትዮጵያ በላይ ይህንን የታሪክ አጋጣሚ ይህን ለማንም አሳልፈን መስጠት አይፈለግብንም። ጊዜ መጨረሻ ላይ ይህን የታሪክ አጋጣሚ ለሌላ ሀገር ላለማሳለፍ ብለን ወደ ኢትዮጵያ ይዘን የገባ ነው ፕሮጀክቱ። የዚህ ስብስብ ሁላችሁም ኢትዮጵያውያኖች ናችሁ? ምናልባት የሌሎች ሀገሮች ድምጽ ነበረበት? ኢትዮጵያውያን ወደ 135 የምንጠጋ ኢትዮጵያውያን በዚህ ድርጅት ውስጥ የተንቀሳቀስን ነው ያለ ነው። ከዛ ባሻገር ደግሞ ፐርፐዝ ብላክ ኢትዮጵያን ይዘን ስንገባ ወደዚህ ወደ ኢትዮጵያ 108 የሚጠጉ ሙሉ በሙሉ ኢትዮጵያውያን ፋውንደሮች ናቸው የፐርፐዝ ብላክ ኢትዮጵያን የሚያቋቋሙ። እንግዲህ የዲጂታል ኢኮኖሚ ወይም ደግሞ በበይነ መረብ ላይ የሚደረግ የግብይት ስርዓትን ለመፍጠር በመሰረታዊ ሁኔታ የኢንተርኔት አገልግሎት የሚያስፈልግ ይመስለኛል። ኢትዮጵያ ውስጥ ደግሞ እንግዲህ በጣም ዝቅተኛ ደረጃ ላይ ነው ያለው የኢንተርኔት ሁኔታ። ደግሞ ያለውም ኢንተርኔት በተለያዩ ችግሮች ምክንያት በተደጋጋሚ እንደምናያቸው መቆራረጦች ይከሰታል እና ይህን ያሰባችሁትን የናሙና ፕሮጀክት ለመስራት ለማሳካት ትችላላችሁ አሁን ባለው ሁኔታ? እንችላለን። የኛ ፕሮጀክት ቅድም እንዳልኩሽ የበይነ መረብ ወይም ደግሞ በኢንተርኔት ላይ ዲፔንድ የሚያደርገው ክፍሉ በጣም አነስተኛ ክፍሉ ነው። ወደፊት እያደገ የሚሄደው ፓርቱ ቢሆንም ግን አሁን ከጅማሮ የሚሆን ለተወሰነ ጊዜ እስከ